እግዚአብሔር ይመስገን ያነበብነው ነገስት ምዕራፍ 19 ነው በጣም በእግዚአብሔር ቃል ላይ ሁል ጊዜ ልቤን አንድ ደስ የሚለው የሚያሸንፈው የሚማርከው ነገር የእግዚአብሔርን ስራ የሰሩ የጌታ ገልጋዮች እነዚህ ባሮች በጣም ከቀረባቸቸው ከሸተታቸቸው ሰው ሰው ይሸታሉ በቃ ደስ የሚለው እሱ ነው ለምንድነው እንደዚህ ያልኳችሁ እኔ ራሴን በኤልሳ ቦታ ሳስገባው ትንሽ ያስቸግረኛል ትንሽ ያስቸግረኛል ከአንድ ምዕራፍ በፊት የሚንጎራደድን ኤልያስን አስቡ ከአንድ ምዕራፍ በፊት እሱ አንድ ሆኖ እነሱ ደግሞ ምን ሆነው በጣም በርካቶች ሆነው ምንም ጥርጣሬ ሳይገባው ምንም አይነት ጥርጣሬ ሳይገባው እንደው ድንገት የሆነ የሚከሰት ነገር ይኖራሉይ ብሎ ሳይፈራ ጊዜ ሰጥቷቸው እናንተ የምትጠሩት የሚመጣ ካለ አይደል የሚሰማ ካለ የሚያደምጥ ካለ ይው ሞክሩ ብሎ ማለት ነው እንደው ቅድሚያ በመስጠቴ ድንገት የሆነ አንድ ነገር ቢከሰት የሚል ጨርሶ ምን የለበትም ፍርአት የለበት አምላክ ማን እንደሆነ እንዲታወቅ በሚደረጉ ውርርድ ውስጥ አምላክ በእስራኤል ያለ የአምላክ ብቻ አምላክ እንደሆነ እንዲታወቅ እንደፈለጉ ማለት ይህንን ማድረግ ቀላል ነገር አደለም ወገኖች ሆይ ጨርሶ ነው እንዲያሁም መጽሐፍ ቅዱስ ከዛም አልፎ ይጫወትባቸው ይቀልድባቸው ያላግጥባቸው ጀመር ጭምር ይለናል ማለት ነው ምን እያለ እንደው ርቆ ይሆን ትጠሩት እንዲመጣ ማለት ነው የሆነ እንደ ማንቀላፋትም ካረገው ብትቀሰቅሱት እያለ ለምን እሱ የሚጠራለት እግዚአብሔር አሁን በሚለው ደረጃ የሚቀልድበት እግዚአብሔር አይደለም። እነሱ ወክለው የቆሙት እንደማይሰማ እንደማይመልስ እርግጠኛ ሆኖ ነው እየተንቀሳቀሰ ስለዚህ አይታወቅም እያለ ማለት ነው ብስቲ የሆነ አንድ መላፍጠሩ እያለ ጨረሱ የሚችሉትን ሞከሩ ከዚህ በኋላ መሄድ አንችልም ሲሉ የሱ ተራ ሲመጣ መፍለጥ የለ መቁረጥ የለ አይደል አንድ በዚህ ያዙኝለ አንድ በዛ የለ ምንም በጣጭር ጸሎትን ይጸልዩ እስራኤል አምላክ እግዚአብሔር ወይ በእስራኤል አምላክ እንዳለ እንዲታወቅ እኔም ደግሞ የአንተ ባሪያ እንደሆንኩ ምን እንዲል እንዲታወቅ የማደርገውን ሁሉ እንደ ቃል እንዳደረግኩ እንዲታወቅና የሰውን ልብ የምትመልስ አንተ ብቻ እንደሆንክ እንዲረዱ አቤቱ ስማኝ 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 አለ ሰማው በቃ ወረድ በእንደዚህ አይነት ጉልበት በእንደዚህ አይነት ኃይል በእንደዚህ አይነት አቅም የነበረ ነው ኤልያስ እንደምታውቁት አርዶ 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 ጨርሷል ይህም በግልጽ የተቀመጠልን ነገር ነው ምራፍ 19 የመጀመሪያውን አራት ቁጥር የሚነግረን ይሄ አሁን የተረኩላቸው ያነሳውላችሁን ነገር ኤልዛቤል ሰማች ነው የሚለው ይህንኑ ሰማች እንደዚህና እንደዛ አድርጓል የሚለውን ሰማች መጽሐፍ ቅዱሳችን ልክ በሰማች ጊዜ መልክ ተላከችበት መልክቱ ምንድን ነው ያንተንም ነፍስ ዛሬ ትላንት እንደሸኛቸው እንደነሱ አደርጋሉ በቂ አሁን ምኑ ነው ታዲያ እንድትወዳቸው ያደረገ ካላችሁ ይቻላል ወይ ከሆነ ምራፍ በፊት እንደዚህ ተንጎራዳችሁ እግዚአብሔር ቅርባችሁ ሆኖ ታሪክ ሰርታችሁ የአምላክ ክንድ በእናንተ ተገልጦ በአልን መታችሁ በአደባባይ በእናንተ ህይወት እግዚአብሔር ታይቶ ይቻላል ወይ እነሱ ያደረጉት ነበር አይገርምም እነሱ ያደርጉት ነበር መጽሐፍ በግልጽ የሚነግረን ፈራ ከዛ ነፍሱን የማዳን ፕሮግራም ውስጥ ገባ ነፍሱ ልትድን እንደምትችል ያሰበው ደግሞ ሩቄዶ ክትክታ ዛፍ ውስጥ በመደበቅ ነው እኔና እናንተ የምናመልከው አምላክ የተራራ አምላክ ብቻ ሳይሆን የሸለቆም አምላክ ነው እግዚአብሔርና ኤልያስ መካከል ያለውን ውል ሄዳችሁ ካያችሁ አይ ለጊዜው ሸለቆ ውስጥ ነው ያለው ለጊዜው ጭልማ ውስጥ ነው ያለው ለጊዜው ደክሞታል ለጊዜው አርጅቷል ለጊዜው ልቡ ተናውጦበታል ለጊዜው ጨልሟል አሁን እንደ ትላንትናው ፋሲክ አደለም እስኪነሳ ጠብቀዋለሁ የሚል አምላክ የለም አይደል ያለበት ቦታ ድረስ ነው ሄደው የዛሬ ዋና መልእክቴ ስላልሆነ እንጂ እስከምን ድረስ ያስደንቀናል እግዚአብሔር ካላችሁ ያለበት ቦታ ሄዶ መጀመሪያ ያውረው ፕሮግራሙን አለም ተነስ ብላ ብላ ማለት ብላ ነው ሌላ ፍቼ የለው ብላ ነው የምትሄድበት መንገድ ገና ሩቅ ነውና ራስህን ምን አርግ አስታጥቅ እንደ ትላንትና ባይሆንም ማለት ነው ትንሽ ድካም ቢኖርም ማለት ቢፈራም ማለት ነው ግራ ቢገባውም ማለት ወገኖች ወይ በፍቅር ስሙኝ ምንድን ዛሬ ከእናንተ ጋር የምንነጋገረው ነጥብ ካላችሁ ሁል ጊዜ በልባችን ልናስቀምጠው የሚገባው እውነት እግዚአብሔርም ቃል በደንብ የሚያጸናልን ዛሬ ከመጣንበት ይልቅ ከዚህ በኋላ የምንሄድበት የበረታ እየሆነ ይመጣል በምንም ማለት በምንም ልክ እንደ ኤልያስ አይነት ተመሳሳይ ስሜት ውስጥ ልንሆን እንችላል ሁል ጊዜ አሁን እንዳነሳውላችሁ ብርሃን ላይሆን ይችላል ሁል ጊዜ ነገሮች እንደምንፈልጋቸው በእኛ ላይቀናጁ ይችላሉ እንደ ቀልድ የምናያቸው ነገሮች በጣም እየበረቱ እየበረቱ ሊመጡ ይችላሉ ቅድም እንደመጣልን እንደመልክቱ ተራራው ሊበዛ ይችላል ጎራ አደድን ብትሉ አንዳንድ ጊዜ አይመጣም ጉልበት ይክዳል አቅም ይጠፋል በምትፈልጉት ደረጃ መዘርጋት በጣም አዳካች ይሆናል ግን ምንድነው ተስፋችን ከተባለ የምናመልከው አምላክ እስኪነሱ ጠብቃለሁ የሚል ብቻ አድል እዛም ሸለቆም ይመጣል ባካቸው አሜን በሉ እዛችን ምለው ስል ሶስት ነጥብ ነው መጨረሻ ላይ የማሳያቸው ግን አሁን የምናገረውን በደንብ እንዲያጸናልኝ በእግዚአብሔርና በዮናስ መካከል የነበረውን ንግግር ካያችሁ እግዚአብሔርን በደንብ አድርጎ ያስተዋውቀናል ዮናስ እሱ በትክክል በልቦ የነበረው አሳ ምን እንደነበረ የምናውቀው ምራፍ አራት ላይ ነው ዘለን ምራፍ አራትን ካላነበብን በስተቀር ምራፍ አንድ ላይ ቆመን የልቡን አሳ ማግኘት አይችል በፍጹ ምራፍ አንድ ላይ ወደ ተርሴ ስለመሄዱ ብቻ ነው የምናውቀው ከዛ ሁሉ ታሪክ በኋላ ምራፍ አራት ላይ ከእግዚአብሔር ጋር በነበረው ንግግር ለምን ነው ይሄንን ያደረኩ ካልከኝ ያርኩት እኮ ለዚህ ነው ብሏል ለምን እኔ ነነዌ እጅ በሶስት ቀን ትገለበጣለች ብዬ ሳበቃ አንተ ካለቀሱ ልባቸውን በአንተ ላይ ካፈሰሱ መንገዳቸውን ካስተካከሉ ትምራል በባህሪ እና ማሊ ቀልጥ ነው እንደዛ ማለት እኮ ነው ተናግሬ ጉድሎን ነው እንደማለት በዚህ አይነት አስተሳሰብ ውስጥ ሆኖ የተቃወሰውን ነገር ታቃላችሁ አሳ ነባሪዎች ውስጥ እንደገባ ታቃላችሁ መጽሐፍ ቅዱሳችን እዛ ከገባ በኋላ በነበረበት አቋም ነበር አይደለም አብልጦ በመቃብር ውስጥ ሆኜ ወደ አንተ ጨዋለኋል ድምፄን እንደምትሰማ እርግጠኛ ነኝ አለ ለምን አለው አለ ስለዚህ አንተ ብቻ ነ ተስፋ ሲል ያው ቸራድልሱ እንዲተፋው ሲያደርግ ወሰደና ነነዌ የተፋው ተርሴስ ሊተፋው አይችልም ባካችሁ ገና እንሄዳለን አሜን በሉ አይደል እግዚአብሔር ፕሮግራሙ የት ነው ነነዌ ነው ተፋው እንደምታቁ ነነዌ በሶስተኛው ቀን ትገለበጣለች አለ ከዛ ህዝቡ ተሰበሰበ ትልቅ የለ ትንሽ የለ ንጉሥ የለ በአምላክ ፊት ተደፉ እንደጠረጠረው ዮናስ እግዚአብሔር ምረት አለ እና ምን ሆነ አንድ የነች ቅል ነገር ውስጥ የሆነች ቅል ነገር ውስጥ ፀሐይ ስለነበር ተጠለለ ከደቂቃ በኋላ ደረቀች ያችቅል ተነሳ ወግሙን ታጠቀ እንዴት ትደርቃለች እንዴት ትደርቃለች ተጠልሎባት አለ ና እግዚአብሔር መቶ ምን አለው አሁን አንተ ላልተከልከው ላልተንከባከብከው ምንም ዋጋ ላልከፈልክበት አሁን ታይቶ በኋላ ለሚጠፋ ለዚህ ቅል እንደዚህ ከጮክ ግራና ቀኙን ለሚያቅ ለዚህ ህዝብን እንዴት አራራም ምን እያወራውላችሁ ነው ምንድነው መናገር የፈለግኩት የዮና ስጋ ኮ ሌላ ቢሆን ያደረገዋል አላውቅም እግዚአብሔር ግን እስቲ ድረስ መቶ እዚህ ድረስ መቶ ሊማር የሚገባው ሊያቅ የሚገባው ሊሄድ የሚገባውን መንገድ ያሳየዋል የእኛና የአምላክ ግንኙነት የሆነ ቦታና የሆነ ቦታ የተቀመጠ አይደለም እግዚአብሔር በማንኛውም ሁኔታ ውስጥ ከሆንን ካለንበት ሁኔታ ሊያወጣን ወደሚፈልገው ፕሮግራም ሊያራምደን ከእኛ ጉልበት በላይ የእሱ ጉልበት እንደሚበረታ የሚያቅያ እግዚአብሔር ባካችሁ ከኔ ጋር ተባበሩ ዛሬ ማለዳ በስራችሁ አቅጣጫ ቢሆን በትምህርት አቅጣጫ ቢሆን በአገልግሎት ቢሆን በቤተሰብ ቢሆን ልክ እነሱን ቀርቦ እንዳወራ ቀርቦ ያወራኛል የሚል አሜን ይበለኝ እርግጠኛ ሁኑ አያስፈልገውም ለ እንደዛ ማውራ ግን እግዚአብሔር ነው እግዚአብሔር ነው በእንደዚህ አይነት ሁኔታ ውስጥ ሌሎቹንም እናንሳ ካህልን ልናነሳ የምንችልላቸው ብዙ ታሪክ አለ ዛሬ መልእክቴ ጋር ልምጣና ላሳያችሁ ለኤልያስ እግዚአብሔር በዛ አይነት ሁኔታ ውስጥ በሆነ ጊዜ ሲመጣ በግልጽ ያስቀመጠለትን ሶስት ነጥብ ነው ቶሎ ቶሎ ማነሳው ከመጣንበት የምንሄድበት ይበልጣልና ንነሳ እስከ ዛሬ ከምናቀው ስራ በላይ ካሁን በኋላ ስራ አለና እስከ ዛሬ ከተመነዘር ነው በላይ መመንዘር አለና እስከ ዛሬ ወደኛ ከመጣው ትውልድ በላይ ገና የሚመጣ አለና እስከ ዛሬ ከሆነው በርካታ ነገር በላይ ከአሁን በኋላ የሚሆነው ይበዛልና ንነሳ አሜን ይሁን ወደ ክፍሉ ሊድና በዚህ ልክ ካመንን እነዚህን ሶስት ነገሮች ገንዘብ እንድታደርጉልኝ ይፈልጋል የመጀመሪያው እንደገና መነሳት አወ እችላሉ እንደገና ልነሳ ይገባኛል ካላችሁ እግዚአብሔር መቶ ለኤልያስ ያስረዳውን ሶስት ነጥብ ነው ማነሰው እሱን መረዳት በጣም ያስፈልጋል የመጀመሪያውና አንደኛው ቁጥር 11 እስከ 12 እንዲላል እርሱም ውጣ በተራራውም ላይ በእግዚአብሔር ፊት ቁም አለ እነውም እግዚአብሔር አለፈ በእግዚአብሔር ፊት ትልቅና ብርቱ ንፋስ ተራሮቹን ሰነጠቀ አለቶቹንም ሰባበረ እግዚአብሔር ግን በንፋስ ውስጥ አልነበረም ከንፋሱም በኋላ የምድር መናወጥ ሆነ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ከምድር መናወጥም በኋላ እሳት ሆነ እግዚአብሔር ግን በእሳት ውስጥ አልነበረም ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ ወገኖቼ ሆይ ምንም አይነት ነገር ወደ ህይወታችን መጥቶ ክትክታ ዛፉ ውስጥ ገብተ ሊሆን ይችላል እንደ ትላንት ዛሬ በጣም ጨለምለም ብሎ ሊሆን ይችላል ብርሃን አልታየን ሊሆን ይችላል እግዚአብሔር ግን እንደገና አምላክ ነው ካልን እውነትም ደግሞ ወደፊት የሚሄድበት የበለታ ነው ካልን በልባችን ላይ ልናስቀምጠው የሚገባው የመጀመሪያው ነገር ምንድን ነው ካላችሁኝ በልባችሁም በማስታወሻችሁም ጻፉልኝ በእኛ ሳይሆን በራሱ መንገድ የሚመጣ አምላክ እንዳለ ያስፈልጋል እኛ ባሰመርንለት እኛ በተለማመድ ነው እኛ በነካካ ነው ከዚህ በፊት በምናቀው በዛ ተመጣላ አትመጣም የሚባል አይደለም በፍጹም እሱ በሌላ በራሱ በወደደው መንገድ ይመጣል ምንድን ነው መጽሐፍ የሚናገረው መቼም ኤልያስን እስከምናቀው ድረስ ከአውሎ ንፋስ ጋር በተያዘ ከመሬት መንቀጥቀጥ ጋር በተያዘ ከእሳት ጋር በተያዘ በቂ ነገር እንዳለው እየታወቀ ተመጥ አልቀረ እግዚአብሔር ኤልያስ እግዚአብሔርን ሲያቅ እንስከ ያቀዋል ካላችሁ ምንም ማለት አይደለም ለኤልያስ በንፋስ ጋጋታ ውስጥ ያቀዋል ሲያስገመግም ያቀዋል ንፋሳትን አዞ ሲመጣ ያቀዋል ይሄ ልምምድ መጀመሪያም በህይወቱ ላይ ነበር ባገኘው ሁሉ አጋጣሚ ነካክቶታል ቴስት አድርጎታል። በደንብ ያቀዋል በእሳትም ቢሆን በእሳትም ቢሆን እንዴት አምላክ እንደሚገለጥ ያውቃል ኤልያስ በምድር መንቀጥቀጥም ቢሆን ማለት ምንድን ነው እዚህ ክፍል እዚህ ቁጥር ላይ ያስደነቀኝ? መጽሐፋችን ምንድን ነው የሚለን የንፋስ ኃይል እኮ ሆኗል የንፋስ ኃይል ሆኗል አንድ ነውጥ ጦኗል የሆነ እኮ ማዕበል ሆኗል ግን ደግሞ የሚጠብቀው ያ የአምላክ ድምፅ የለም እግዚአብሔር ንፋሱን ካዘዘ በኋላ ንፋሱ በኃይል ከተናወጠ በኋላ ከንፋሱ ጀርባ ግን የመጣ ድምፅ የለም ፀጥታ ነው ምንም ድምፅ የለም ቀጥሎ እሺ መሬት ምን ብላለች ተንቀጥቅጣለች ይህ በጣም ትልቅ ነገር ነው ቀላል ነገር አይደለም ግን ከመሬቱ መንቀጥቀጥ ደግሞ በኋላ ድምፅ የሚባል የለም እንታችሁኛል ወገኖች ከዛ ቀጥሎ እሳት እኮ ወረደ እሳት ወርዶ ሲያበቃ ያ የተለመደው ግን የአምላክ ድምፅ የለም እንደገና መነሳት የምንፈልግ ከሆነ እግዚአብሔር ላሰመረው ፕሮግራም ዝግጁ እንድንሆን ከተፈለገ በየትኛውም የህይወት ዘርፍ ውስጥ ተሰማሩ ትላንትና በማቀው ትላንትና በለመድኩ ትላንትና በተራመድኩበት ትላንትና በነካካውት ካልን እንደምንፈልገው አንነሳ እግዚአብሔር ሁልጊዜ አዲስ አምላክ ነው የትላንት ዛዮን የዛሬም አምላክ ነው የትላንት ብቻ የወደፊት አለም ምንድን ነው ኤልያስን እያለው ያለው አምላክ ከጸጥታው በኋላ ግን ድምፅ መጣ ከነዛ ሶስት ነገሮች በኋላ የሆነው ዝምታ ነው በዛ ዝምታ ውስጥ ግን በኋላ ነሳላቸኋለው ድምፅ ሆነ ረ አይታወቅም አሁ አይታወቅም ከለመደ ውጭ ነው በትክክል ከለመደ ውጭ ነው ትላንትና የነካካውን አይመስልም አሁ አይመስልም እግዚአብሔር ሁል ጊዜ እኔና እናንተ ባለው መንገድ ብቻ አይመጣ መነሳት የምንፈልግ ከሆነ መሄድ የምንፈልግ ከሆነ መራመድ የምንፈልግ ከሆነ እግዚአብሔር በራሱ መንገድ ይመጣል እዚህ ፈቀድ አይፈቀድ ፓስተር ከተባበረኝ አጠገባችን ያለውን ሰው አብራችሁን ብትሰብኩና እንዲህ ብትሉልኝ በእውነት የራሱ መንገድ አለው እግዚአብሔር የእኛ አምላክ ብቻ ኮ ነው ያጥርልህ ነበር ተብሎ ማብራሪያ የማይሰጠው እሱ ብቻ ያጥርልህ ነበር ስለ ኢየሱስ ቀን እኮ መንገድ ነበር የምን አርባ ዓመት ነው እማይባል አንድ ብቸኛ ሰምታችሁኛል በደንብ ሀሳቤን እንዲያጸና ጊዜን ለመጠቀም እንዲመቸኝ እናንተ በግል ጥናት አድርጉ ዘጻት ምራፍ 14 ነው እግዚአብሔር ለሙሴ በጆሮ መጥቶ በማይጠራጠረው ድምፅ ግልጽ በሆነ ምሪት ይህን ህዝብ ሚግዶልና በአልዛፎን ባለበት አካባቢ አስፍርልኝ አለው እዛ ውስጥ ስሜታዊነት የለም መስሎት አይደለም ፈልጎ አደለም ይሄን የተናገረ ማን ነው ራሱ እግዚአብሔር ነው ወገኖቼ ሆይ አምላክ ራሱ ተናግሯችሁ በድምፅ ወታችሁ ቀጥሎ ምንድን ነው የሚጠበቀው እግዚአብሔር በግልጽ ከመራይ ምንድን ነው የምጠብቀው እናንተ የምጠብቁት ከዛ በኋላማ ሳቅ ነዋ? እግዚአብሔር ከተናገር ምን ፍርአት ከዛ በኋላማ ደልዳላ ሜዳ ነዋ ከዛ በኋላማ ነገሮች መስመር ይዛሉዋ መጽሐፍ ቅዱስ ግን ምን ይላል እግዚአብሔርም ይላል ቁጥር ሁለት ላይ እግዚአብሔርም በፈሮንና በሰራዊቱ ለራሱ ክብር ሊያገኝ ፈለገ ይህንን ነው የምናመልከውኝ ተከታተሉኝ ውጡ ብሎ ሚግዶልና በአልዛፎን አካባቢ አስፍር ብሎ መልክት ሰጥቶ ውሰድና ይህንን ህዝብ ይህንን መልክት ንገርልኝ ብሎ ከዛስ እየተመመ ሆ ያለ እየጨወ መርተዋላ እግዚአብሔር ቃል መጥተዋላ ምሪት መጥተዋላ ሆ ብለው እየሄዱ እያለ መጽሐፍ ምን አለ በቃ ፈለግኳለ እግዚአብሔር ምንድን የፈለግከው መክበር ፈለግኩን ያለ በምንድን ነው የምትከብረው በፈሮንና በሰራዊቱ እመሙ እግዚአብሔር መክበር መፈለጉ ሳይሆን በጣም አደገኛ የሚያደርገው ነገር ምንድን ነው ከተባለ መንገዱ ነው መክበሩ ማ እሺ ጥሩ በፈርዖንና በሰራዊቱ ለራስ ክብርን ልታገኝ ፈልጋል አምላክ መንገዱ ምንድን ነው መንገዱ የሆነ እንደ ንቃት እንደ ቅዠት ያደረገውና ፈርዖን ለምንድን ይንን ህዝብ የለቀኩት እንዲል አረጋለሁ አለ ወዶ ፈቅዶ የለቀቀ ፈርዖን በአስር ክንድ ተመቶ የለቀቀ ፈርዖን ሄዱልኝ ብሎ በስንት በበረታች በአምላክ ክንድ አስር ተአምር አይቶ የለቀቀ ፈርዖን እንደ መባንን አድርጎት ለምንድን ይህን ህዝብ የለቀቅ ነው አለ አሁን ስሙ ይህን ነው መናገር የፈለግኩት የኛ መንገድና የአምላክ መንገድ ይለያያል ነው መልክቴ ከዛስ ፈርዖን እንደዚህ አሰበ ምኖኜ ነው ይሄንን ህዝብ የለቀቅኩ ሲል ከኋላ ሆኖ ይሄ የምናመልከው የሰራዊት አምላክ እግዚአብሔር ለምን አትከተላቸውም አለ ሰማችሁ ከነሳላችሁ ጦሩን ሰበቀ እያስገመገመ ይከተላል ይከተል አሁን እሺ የተለመደውን ምንድን ምንድነ የተለመደው ሞሴ እውነት ውሸት እንደዛን የተለመደው ሰውየው እየመጣ ነው ፊት እናዙር እነተባበር ጸሎት የምታገለግሉን ተጨመሩበት አገልጋዮችም ተጨመሩበት ህዝቡ ሁሉ ይጨመር ምን እናርግ እንውጋው ማመጣጡን አይታል እንምታው ያይቼ የተለመደችዋን እንጥራ ማንን እንደምትከተል ታክ አለወይ ወይ በጌታ ስም ወጋን ሌላም ጨምሩ ሰውየው ምንም የሚወጋው ነገር የለም ዝ ብሎ ነው የሚመጣው ሰምታችሁኛል ወይ ለምን ከተባለ ቼ ብሎ እየገፋው ያለው ሰው ሳይሆን ይራሱ አምላክ እንግዳው ይቅርታ ጠይቃለው በዚህ መድረክ ወይም እንዳለመታደል ሆኖ ራሴ ፓስተር ምንም ይጨምራል ባይብልን ከግራ ደቀኝ ቀኝ ስለምናነብ ነው ብዙ አንደነቀው ምን ጀምረው ፈረሰና ፈረሰኛውን በባህር ጣለ ከሚል ስለሆነ እንደዚህ ስለሆነ የምናነበው በግ ጠላት ቢከተል አትፍራ ከዚህ ስለምንጀምር ማለት በሌላ ቋንቋ ምን ማለት ነው አብርሃምም መስዋቱን በክ እግዚአብሔር ምን ይላል ከዛ ስለምንጀምር መሰዋት እንላለን እሱ ለምክር ጊዜ ነው ኑሮ ሲሆን በጌቱ የት እንደምትሄድ አይታወቅም ጌታ ምስክር ማን እንደሚደብቃት አይታወቅም? ምን ምንድን እዚህ ውስጥ ያለው ፈለግኩ ምን መክበር እንደ ትላንቱ አደለም ጓንጉ አምጥተ በፍጹም ቅማል አምጥተ አደለም ውሃን እንዴ ወደ ደም ቀይረ በፍጹም በኩር በኩሩን መተነው አደለም እና በቃ ያሳድዳቸዋል ፈርዖን ከዛስ እሮጣችሁ ደግሞ እንዳታመልጡ ኤርትራ ባህር ከፊታል ነገርኳችሁ እኮ እንደ ድሮ የለም እግዚአብሔር ሁሌ አዲስ ነው መንገዱ በማቀው በዛ መሰረት አንተ ፈርዖን ሆይ እነግርሃለሁ አታስታውስም ትላንት ብትሉት ጆሮውን የደፈነበት እኮ አምላክ ነው እንዴት ይስማ ሂድ ያለው ማን ነው የራሱ አምላክ እግዚአብሔር ተሳቡ ተሳቡ ወደዛም በቦታው ነው ይሄ ባር ሻይል ቅድም እንዳልኳችሁ ኑሮ ላይ ወጋው ስትሉት ራሱ ፈገግ ምል ይመስለኛል እኔ አይወጋም ይህኛውም አይሰማም ማይሰማበት ምክንያቱ የላከው ማንስ ስለሆነ ይጣፈነ ሲመጣ ልክ ቁጥር አስር ላይ በደና በደናቀን ማይወጣ በሰላሙ ጊዜ ማይወጣ በድሉ ጊዜ ማይወጣ ነገር በጣም መስመር መስመር በያዘ ጊዜ ማይወጣ እዚ ውስጥ የተቀመጠች ወዲ ሲያዩ ባህሩ በቦታው ነው ወዲ ሲያዩ ሰውየው የሚመለስ አደለ እና መቱና ሙሴ ሙሴ አንድ ግልጽ ነገር እናውራ ምን ልትገለን ነው ወይ ለሞት እኮ ከሆነ የት ይሻል ነበር ዝም ጉሉ የተዘበራረቀ ሞት ከመሞት ቀን ነገር መቀየሩ አይቀርም ብለን ስለምናምን እኮ ነው እንደዚህ አፋችንን ይዘን ምንኖረው እኔ ግን ዛሬ እንደ መልእክተኛ ስሙኝ እንደዛ ማለት አያሰኝም እግዚአብሔር መንገዱ ልዩ ልዩ የትላንትናውን ድገም ብሎ ጦርነት የለም አዲስ ግን መንገድ አለው መነሳት የምንፈልግ ከሆነ እውነቱ ይሄ ነው ይሄ የገባው ሰው ካለ የትም ቦታ በድፍረት ነው የምናገረው ስተት ከሰራው ይቅርታ ጠይቃል ይሄ የገባው ሰው ካለ ይምልስል ይቱ የምታምጡት እናንተ የምትፈሩት እናንተ የምንደነግጥ እኛ ድራ የሚገባን እኛ ከሁኔታው ጋር ተያይዞ ልባችን የሚረዳው እኛ ክብሩን የሚወስዱ አምላክ ይሄ የገባው ሰው አለ እኔ በግሌ ወደፊት ጌታ ጋር ስንሄድ ክብሩና ግርማው አሸንፎን ሁሉን እንደሚያስጥለን ነው ማምነው ጊዜ አግኝቼ የምጠይቀው ከሆነ ከምጠይቀው ነገር መካከል አንዱ የምንጨነቅ የምናምጠኛ የምትከብር አንተ ስቲንን አስረዳኝ እምለው ይመስለኝ ምናመልከው አምላክ እንደዚህአይነት አምላክ ያለውት በኛ በእኛ የሆነ አንድ ሁኔታ ውስጥ ይዝናና ይደሰታል እኮ አይደል ምንድን ነው የሆነው ምንድን የተከሰተው አቹ መጽሐፍ ቅዱሳችን እስከ ውሃው አጋማሽ ድረስ ሲገባ እስራኤል ነፍስ ጭ ነፍስ ግቢ ውስጥ ነበረች ፈርዖን ሲሞክር ሰጠመ እዛችሁ ማብቂያው ሆነ ከዛ በኋላ የተነሳውን የከበሩ አይሉላችሁም ታቃላችሁ ባካችሁ ይቺ ምድር ያላት አንድ ብቸኛ ተስፋ የእግዚአብሔር ሰዎች ናቸው አማኞች ናቸው ካላችሁ ለዓለም ያለው ብቸኛ መንገድ ነን ካላችሁ አንድ በልባችሁ ላይ ዛሬ ልተው የምፈልገው በትላንትናው ነው በማቅ በዛ በጡጫ በጉልበት በተለማመድ ነው ብቻ ሳይሆን ከፈለገ በወደደው መንገድ የሚመጣ ከልካ የሌለው ለምን በዚህ መጣ ማይባል አንድ ብቸኛ ለዋላዊ ያእግዚአብሔር የእኛ የሁን ባካቸው አሜን በሉ ከተባበራችሁ ንጆቻችሁን አንሱ ልመርቃችሁ የዛሬ ቀን ባካችሁ ይሄ ማለዳ ከአምላክ መንገድ ጋር የምንስማማበት እኛ በፈለግነው ሳይሆን እሱ በፈለገው መንገድ የምንሄድበት ጨለማችን ከዛ በኋላ እንዲገፈፍ ወደ ስራ እንድንገባ ቅድም እንደመጣ ጉልበታችን እንዲበረታ እርምጃችን እንዲፈጥን ዛሬ ከሰራ ነው በላይ እንድንሰራ ዛሬ እኔ መርቃችኋለሁ በእናንተ መንገድ ሳይሆን በራሱ መንገድ የሚመጣ አምላክ ያገኛችው በራሱ መንገድ ጥሩ ነበር እሳት ስለሚያቄልሳ ልሳ በእሳት ቢመጣ ጥሩ ነበር በንፋስ ቢመጣ ጥሩ ነበር ብሎ ለሜድ ይመች ነበር ግን እምቢኛው ባለ እግዚአብሔር መነሳት እንፈልጋለን በእኛ ሳይሆን በራሱ መንገድ አንድ ሁለተኛው ምንድ ነው መጽሐፍ ቅዱስ የሚለን እዛው ክፍል ላይ ቁጥር 1 ለ እግዚአብሔርም አለው ሂድ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ ከዛም በደረስክ ጊዜ በሶሪያ ላይ ንጉሥ የሆን ዘንድ አዛይል የሚባል ሰው አገኘው እኔ ቅባው ይላል በኋላ ነሳለሱ በእስራኤልም ላይ ንጉሥ የሆን ዘንድ የናሚስን ልጅ እዩ እዩም ይባላለ ጥባው ይላል እሱንም በኋላ እናነሳለን በፋንታህም ህም ነብዮን ዘንድ የአቤል ሞላን ሰው የሳፋጥ ልጅ ኤልሳን ቅባው ከዛሬል ሰይፍ ያመለጠውን እዩ ከእዩ ሰይፍ ያመለጠውን ኤልሳ እኔም ትላለች እቺን እንደው አስምሯት እኔም ከእስራኤል ጉልበታቸው ለበዓል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ ሰባት ሺህ ሰዎች ለእኔ አስቀ አሁን ጥቂት ደቂቃ ስሙ ራሳችሁን ልክ እንደ ኤልያስ እዛ ክትክታ ዛፍ ውስጥ አስገቡ ኤልያስ ለምንድን ነው የገባኸው ኢንተርቪው እናርገው ለምንድን ነው የገባኸው ንገረን ለአምላክ ያለውን ነው እኔ አደለው ለአምላክ ያለውን እዛ ዋሻ ውስጥ እዛ እዛ ክትክታ ዛፍ ውስጥ ሲሆን አምላክ መቶ የጠየቀው ጥያቄ አንድ ነው በዚህ ምን ታደርጋል የእሱ መልስ ምን የሚል ነው የሚል የለ ስለ ምናምን ግልጽ ነው የገባውበት ምክንያቱ ፈራው ደግሞ ስቃኝ ብቻ ነ ማንም የለህም በእኔ ብቻ ነኝ ያለውል ማንም ሳቅ ባዶ እንደሆነ ሲገባኝ የሚደወል በሉ ናንን መካከር የሚባል በሉ ማንም የለም ሁሉ ተጠልጎ ልቡ ተሰልበዋል ወደዛ በዓል ነቢያት ሄደዋል ሌላ ኑሮ ሌላ መንገድ ላይ ናቸው እነሱ ብቻይን እንደቀረው ሳክ ፈራው ስለዚህ በሰላም እንደ አባቶች ውሰድ ምክንያት ካልኝ ከነሱ አልበልጥምና ድጋሚ መጣ እግዚአብሔር በዚህ ምን ታደርጋለ ሳይጨምር ሳይቀንስ ያንኑ መልስ ነገርኩ እኮ እንደዚህ አይነት ሁኔታ ውስጥ ላለ ለኤልያስ እግዚአብሔር የመለሰለት ምልስ ምንድን ነው ከተባለ እንደዚህ በምልክት ባስረዳችሁ ነው ደስ የሚለኝ መቶ እስቲ ዝምበል ሰምታችሁኛል እንደዛ የሚል ድምፅ ዛሬ ይምጣልን አንዴ በጆሮችን ማለት ነው እስቲ አንዴ ዝምበል እስቲ አንዴ ዝም ምን እያለ ያለ ማንም የለም ማንም የለም ብቻ ሁሉ ወደ ሌላ ሄደዋል ሳይ አሳዘንክ አንተ ብቻ አን ሲል እግዚአብሔር መጥቶ ያወራዋል ምን ብሎ መነሳት የምትፈልጉ ከሆነ ከመጣችሁበት የምትሄዱበት እንደሚበልጥ አምናችሁ መታጠቅ የምትፈልጉ ከሆነ አንዱ የነገርኳችሁ ምንድን ነው ከእናንተ መንገድ ውጭ እግዚአብሔር የራሱ መንገድ እንዳለው ማወቅ ነው ሁለተኛ ውስጥ ራሱን ያለ ምስክር የማይተው አምላክ እንዳለ መረዳት ነው ብችል መቀላቀል የኔ ድርሻ ነው በተረፈ ግን እንደ አዋጅም ስሙልኝ እንደ መልካም ዜናም ስሙልኝ እንደምልበለው እንደውን አንድ ነገር ስሙልኝ ለሱ እንደተቀጠረ ለአምላክ እንደተቀጠረ ለሱ ውክልና እንደሚቆም ሌላ ስራ እንደሌለው በእግዚአብሔር እንደሚታመን ሌዊነቱን አምኖ እንደተቀበለ ከማለዳ ጀምሮ እግዚአብሔር በሰጠኝ ጸጋ እስካሁን ድረስ እንዳገለገለ ሰው ምን ትላለ ካላችሁ እኔ ማየት አቅቶ ሊሆን ይችላል ሁኔታውን ስሰማ ደስ አይል ይሆናል ሰዎች ስለኛ የሚያውሩት በየጊዜው እየተበላሸ ሊሆን ይችላል አዋጅ አዋጅ ለምድሬ አዋጅ በዚህ ጉባኤ ላላችሁ ምን እግዚአብሔር ራሱን ያለ ምስክር አይተው አሜን አትሉኝም አይተው ረ በዚህ አጥልቻለሁ ረ በዚህ ፈትሻለሁ ረ በዚህ የተበላሸ ነገር የለም አላልኩምኔ ነገሮች አልተምታቱም አላልኩም ግን ምንድነው መጽሐፍ የሚለው ለኤልያስ መጥቶ ምንድነው የሚያውረው ይሁን ኤልያስ ወይ አቤት እዩ ይባል አለ አዛይል የሚባል አለ ኤልሳ የሚባል አለ ቁርጥህልንገርህ ቁርጥን ልንገርህ እነዚህን ሶስቱን ጠራውል እንጂ ለበዓል ያልሰገዱ ሄደው ያልተነካኩ ሰባት ሺህ ምርጦች ለእኔ አሉልኝ አለ እንግዲያው ምንድ ነው እውነቱ ከተባለ መነሳት የምንፈልግ ከሆነ በዚህ ያላቸው አያላን በተሰማራችሁበት ሁሉ መነሳት የምትፈልጉ ከሆነ ወሬው ሚዲያው ዘመኑ ነገሮች የሚያወሩትን ንካድ እንዳልተፈጠረ አክትናርግ አላልኩም እኔ አላልኩም ምንድን ያልኩት አዎ ብዙ በርካታ ልክ ያልሆኑ ነገሮች አሉ አግባብ ባልሆነ መልኩ የሚደረጉ ስማችንን የሚያጠፉ እግዚአብሔር በርግ ከነሱ ጋር አለወ የሚያሰኝ አግባብ ያልሆኑ በርካታ ነገሮች አሉ አዋጅ ግን እንደኛ ለሚዲያው ብዙ ትኩረት የሌላቸው ባገኙት ሁሉ አጋጣሚ ውስጣቸው የሚናወጥ ለእግዚአብሔር ቃል ዛሬ ድረስ የሚታመኑ ለጸሎት የሚታመኑ ጌታ ለጠራቸው ለዛ የዘላለም አጀንዳ የሚታመኑ እኛ ለምንሻማበት ክብር እኛ ለምንሻማበት ዝና እኛ ለምንሻማበት ልዩ ልዩ ነገር ቦታ የሌላቸው በካቱ አሉ ካላቸው አሜን በሉኝ አንድ ምስክርነት ፓስተር ምኖረው ካራ የሚባል አካባቢ ነው የአየር ጤናው ካራ ሮብ ሮብ ነው ረፍቴ ሮብ ነው ረፍቴ ናጠዋት ከቤት ቁምጣይን አርጌ እየወጣው አየር ጤና አካባቢ ስደርስ ሁለት ህፃናትን የኳይር ልብስ ያስለበሰ አንድ ሰውዬ ገጥማቸው የሆነ ይሁን አላቅም ሁለት ልጆቹን ይዞ ምድነው ሜጋፎኗን ተሸክሞ ወንጌል ይሰብካል እኔ ወደ ከተማ እየመጣ ልቤ ተነካ ከዛ ዳር ላይ አቁሜ ሄጄ ፓስተር ፍሬም ባላለው ሰባተኛ ማን የለኝ በጣም ደስ ብለይ ነው እግዚአብሔር ባርክ እናምናልኩና እሺ እሺ እና ወገኖች ይላል ገብተዋል አንድ ሁለት ደቂቃ ሁለት ደቂቃ እንደው የዛን ያል ብዙ ነገር የለኝም ግን ትንሽ ልናግዝ እንችላለን ፈቃደኛ እሺ እሺ እና ወገኖቼ ይላል ሁለት ልጆቹን ይዞ ከዛን ደምንም እንደዚህ ይዤው ስልክን ስጠኝ አልኩ በቃ ሻላ ሮብ ነው ቀኑ አሙስ ጠዋት የቸርቻችንን ምልክት ነገርኩት አራት ሰዓት ተቀጣጠርን እኛ ጋር ላሉ አገልጋዮች ነገርኳቸው ከዛ በቃ ምን የሆነው ነገር አይደል እንደ ቸርች አወራን አራት ሰዓት ላይ ስልኬን አንስቼ አሎ አቤት የትላንት አየር ጤና ጋር ያገኘው ፓስተር እንዴት የደረስ ምን የደረስ ማታ ስጸልይ የጌታ መንፈስ በማለዳ ተነስተ ደብረ ዘይት ስራ አለኝ አለ የምንገዛ የምን እርዳታ እመኑኝ አሉት መቼ ይወጣሉ መቼ ነው ጊዜያቸው አላውቅም እማቃውን አንድ ነት ግን አለው እግዚአብሔር ራሱን አለምስክር አይተው እየጠበቅን ነበር ይትሄዳላችው እ ርቹ ተነቅሎ ከቦታው አይድ ቁመታችን አይጨምር አይቀንስ እሱ ደብረ ዘይት ሄዶ አንድ ነፍስ ተናጥቆ ይመጣል እኛ ብቦታችንን ጠብቀውና እንሄዳለን አሉት እንደ ኤልያስ አይነት ስሜት ያላችሁ እዚህ ጉባኤ ማህል ካላችሁ ነቀፌታ የለብንም ወይ አለብን ነገሮች አልተበላሽተዋል ለወንጌል ያለ ልብ አልቀዝቀዝቅዙዋል ብዙ ስራ አለ እየተባለ ቅድም በፓስተር ነገር እንደነበር አልሸመገልም ሸምግለል ሊሆን ይችላል ግን የምስራች እሱ ክልክ እንደኛ የማይሸመግል እውነትም በቃ ምናምን የማይል በፈለገው ሰዓት ፊሽካውን የሚነፋ በፈለገው ሰዓት ፊሽካውን የሚነፋ በወደደው ሰዓት እሳቱን የሚለኩስ ማንም የማቃቸው ደቡብ የለ ሰሜን ምህራብ የለ ምስራቅ መሃል ከተማ የለ መቀስቀስ ይችላል የሚልባካቸው አሜን ይበለኝ ማንያ ቃል ይሄ ድምጽ ለምድሪቷ ቢሆን ማንያ ቃል ለኛ ቢሆን ከኔ ጋር ተባበሩ አዋጅ እናውጃለን እንደምንሰማው አይደለም እንደምናየው ብቻ አይደለም አምላክ በስራ ላይ ነው የራሱ የሆኑ ሰዎች አሉለት ከናና እዩ አሉለት ከናና እዩ አሉለት ከናና ሳኤል አሉለት ከናና ኤልሳ አሉለት ማን ያለው ማን ያለው ወገኖቼ አሉለት ወሬው ማይረብሻቸው ቻናላቸውን በደንብ ያስተካከሉ የሚውሉበትን የሚያውቁ የሚተዋወቁትን ሰው የሚያውቁ ካፌ ሲገቡ አንድ በር ብቻ ባለው ካፌ የማይገቡ ሁለት በር እንዳለው አረጋግጠው የሚገቡ ልካሜት ሲጀመር ፉ ብለ የሚወጡ ትንሽ ጥሩ ወደ ሌላ ቻላ አሜን መነሳት ትፈልጋላችሁ ብቻችውን አይደላችሁም እግዚአብሔር ወርቅ ወርቅ የሆኑ ሰዎች አሉለት ገና ብዙ እንድንሄድ የሚያደርጉ የሳሳቸውን ዝና የገደሉ ትኩረታቸው ጌታ ብቻ የሆነ ትኩረታቸው ሰው ብቻ የሆነ አሜናትሉ አንድ ውድ ቀን ማታ ከቤተሰቦቼ ከቤት ከባለቤቴ ጋር መሬት ላይ ቁጭለን ይጫወትን ድንገስ ዞር የመጨረሻ የቤታችን ልጅ አሁን ሰባት አመቷ ነው በሐሳብ ትክዛ ልጅ ትክዛ ማኪ ምን ነው አሳብ ወይ ምን ነው ነው አባ ምንድ ሲሆን ሐሳብ ምን ሐሳብ ምንድን ነው ሐሳብ ምን እንደሆነ ከትንሽ አመት በኋላ ስለምታቂው ተረጋግቶ መጠበቅ ጥሩ ምልል ነው? እንደዚህ ደንዛዛ የሚያደርግ አምላክ ይል ነገርን በባዶ ሜዳ ካዱ አምላክ ይል ሁኔታዎች ምን እንደሆኑ አናቅም እኩ እያልን አደለ ግን ምን እያልን ነው እንደ ቲቶ ደግሞ አይነት ሰዎች ተስታውሱም ጳውሎስ ሲልከው ሲጽፍለት ሲያስጠነቅቀው የገዛ የቀርጤስ ሰዎች ነግረውናል ከሌላ ቦታ ደንሞሪዮን ያመጣ የገዛ ሰዎቻቸው ደግሞ እንደነገሩን ከሆነ አሁን እናንተ አካባቢ ያሉቱ በላተኞች ሆዳሞች ናቸው በጣም አስቸጋሪዎች ናቸው እና በርህን ዝጋ አላሉ አፋቸውን ማዘጋት ይገባል በጣም ትርምስምስምስ ባለ ሁኔታ ውስጥ ጳውሎስ የሚለው ታጠቅ እግዚአብሔር የሰጠን ጸጋ ይዘው ውጣ እነሱ ሰነፍ አካባቢ ይበረታሉ አንተ ግን ምን ብል ውጣና እንደዚህ የተሳሉ የተሳሉ ስራ ቦታ ስቃይ የበዛባችሁ ከተማው ላይ ስቃይ የበዛባችሁ መውጣት መግባት ላይ ስቃይ የበዛባችሁ ግመኑት አምላክ ራሱን ያለ ምስክር መቋጫይ እዛው ምዕራፍ ላይ እንደዚህ ይላል ቁጥር 15 አሁን ያነበብኩትን ደግሜ ላንብብላችሁ ከዚያም በደረሰ ጊዜ በሶሪያ ላይ ንጉስ የሆን ዘንድ አዛኤልን ቅባው በእስራኤልም ላይ ንጉስ የሆን ዘንድ የናሚስ ልጅ ቅባው በፋንታም ነብይ የሆን ዘንድ የአቤሎ ሞላን ሰው ይሳፋጥ ልጅ ኤልሳን ቅባው ካዛኤልም ሰፍ ያመለጠውን ሁሉ ይገለዋል ከዩም ሰፍ ያመለጠውን ሁሉ ኤልሳ ይገለዋል እኔም ከእስራኤል ጉልበታቸውን ለበዓል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ ሰባት ሺህ ሰዎች ለእኔ ምን ላለ ከመጣንበት የምንሄድበት ይበልጣል ካልን እግዚአብሔር በራሱ መንገድ እንደሚመጣ እንረዳ ሁለተኛው ራሱን አለምስክር እንደማይተው ምን በል እንረዳ የመጨረሻውና ሶስተኛው በጣም ደስ የሚለኝ በእኛ ህይወት የሚሰራውን ስራ የሚያስታውቀን ቸር አምላክ አለ ጠገባቸው አጠገባቸው ያለውን ሰው እግዚአብሔር የምትሰራውን ስራ ይነግርሃል ያስታውቀሃል ብዙ ትሰራለ ተነጋገሩ ባካችሁ ብዙ ትሰራለ ገና ብዙ ትሄዳለ ያውረሃል እና እዚህ ቁጥር ላይ በግልጽ ምን እናገኛለን ህቅ ዳለ ተግባር እስቲ እቀዳልህ ተግባራል እቅዱ ነው ወጣ ከዚህ ውጣ በእርግጥ ሩቅ የመጣዋን ራስን ችለ ተመለስ ነጥቆ አይወስደው ድር ራስን እንደመጣ ምን ብል ተመለስ ከዛስ ግን እዩን ታገኘዋለ ምን አድርገው ቀባው ከዛውን ታ ከዛስ አዛይልን ታገኛለ እሱን ምን አድርግ ቀባ መትጀመረ ተጀመረ ያ ሰባት ጥፍቅባት ወጣ? አልኩ ለዚህ ደግሞ የታጨ እሱን ምን ታደርጋለ ተቀባል እሺ ይሄ ሆነ ከዛ ምን አለው ያው በተራይ ሰለፉና እነዚህ ሶስት ጀግኖች አንዱ የቻለውን ይመታ ይመታ ልክ ሲጨርስ እሱ በጨረሰበት ያ ይገባል አንደኛው ሲጨርስ ደግሞ ሌላኛው ይገባል ምን አለ ዝርዝር ባነሳውላችሁ ግን በጣም ደስ አይልም የእዩ ፊትለፊት ሲገናኙ እንደለመደችው የሆነ ቢሮክራሲ ልታበዛ ስል ምናምን ልታበዛ ስትል ለሱ የሚሆን ጭንቅላት የለም አሁን እዩ ጋር በእውነት የአእምሮ ስፋት ማለት ይሄ ነው ማይል ማለት ማይል አንቺና የአባትሽ ቤት ናችሁ ብሎ ያለ ወሬ የሚፈጠፍጥ ከእሷ ጋር ቅድመ ሁኔታ በመውሰድ የማያምን። መጨረሻሽ ነው ብሎ መጨረሻዋን የሚያሳያት እውነቱ እኮ ይሄ ነው ስለዚህ ምንድን ነው ዛሬ በልባችሁ እንድተው ምፈልገው እግዚአብሔር እመኑኝ በእናንተ ሊሰራ የሚፈልገውን ያስታውቃል የእኔን ወሰድ ከአይለኝም ፓስተር የምን መሸምገል ነው አላለም ቅድም ገና መች ተወረሰ አኮ ከፊት አለ ይሄ ጉባኤ በዚህ ልክ ቢነቃቃ ደስ ይለኛል ዛሬም አልደከመም አምላካችን መቶ ያወራናል ፕሮግራም አለው አሳብ አለው እቅድ አለው ስለ ምድሪቱ ስለ ቤተ ክርስቲያን እዚህ ስላለን ስለ አለው አሳብ እንደዛ ለገባ በክትክታ ዛፍ ውስጥ ላለ ለዛ ሰው እግዚአብሔር በግልጽ ምንድን ነው የሚናገረው ከተማ ተነስ ውጣና ሂድ ስትሄድ አንተ እንዳልከው አደለም ቁጭ ቁጭ ያለ ሰውዬ ታገኛል ቀጥ ብሎ መግባት ነው ካንተ የሚጠበቀው አይለ አይን ከዩ ከዩጋ ከማንኛች ጋር ነው ይላል ምን ሞር የለም አንተ ነና ብድግ ብለ ይዘውታ እላዩ ላይ መቀባት ብቻ ቻው እንደዚህ አይነ ዘመናት ፍቁ ስለ እንዳትረሳው የተቀባው በስድስት ነው በሰባት ነው በዛ እሱን ቀን ያዘው ጧጧት ቴክስታር ግማይ ሊልሳ አዛይልጋ ቀብቶ ቻው እስቲ ቻው በምንም አይነት ሁኔታ ውስጥ የራሱን ነገር ማያስብ እግዚአብሔር በዚህ ልክ ከመጣ ብሎ ወገቡን የሚያሸነፍጥ ፊት ለፊት እግዚአብሔር ባሰመረለት ልክ ምን ሚል የሚሄድ ሆነላቸዋ እኛ ጀምረ ነው እኛው ሰርተ ነው እኛው አብኩተን ጋግረነው ቢሆን ባፈርን በኛ የጀመረውን እስከ ክርስቶስ ቀን ድረስ የሚፈጽም አንድ አምላክ ይሶታል እግዚአብሔር ፕሮግራም ይቀጥላል አሜን አትሉ ስለዚህ ወገኖቼ ወይ ከመጣንበት የምንሄድበት ይበልጣል ስለዚህ መነሳት የምንፈልግ ከሆነ የመጀመሪያው ከእግዚአብሔር መንገድ ጋር እንስማማ በቃ እሱ ላይ አዲስ መንገድ አለው ሲቀጥልስ ራሱን ያለ ምስክር አይተው ከዛ መቋጫው ምንድን ነው እግዚአብሔር ዛሬም ፕሮግራሙን ያወራናል በእኛ መካከል ያለውን ስራ መቶ ይነግረናል አሜን አትሉ እንቆም አጭር ጸሎት